ሰላም ጤና ይስጥልኝ ጓደኞቼ እንደምን አላችሁ? ግርማ ነኝ ከITec ከተማ። በዚህ አጭር ፕሮግራም ይዤላችሁ የቀረብኩት በጣም ልትጠቅማችሁ የምትችል አፕሊኬሽን ናት። እሷም ስማርት ቱልስ ትባላለች። በቀላሉ ከፕሌይ ስቶር ዳውንሎድ ማድረግ ትችላላችሁ። ኦፕን እናደርጋታለን። በመቀጠልም ያለውን ፊቸር አብረን እንመለከታለን ማለት ነው። ስማርት ቱል በምንከፍትበት ሰዓት በመጀመሪያ ይህንን አይነት መልክ ይዞልን ይመጣል። እዚህ ላይ ከላይ እንደምንመለከታት ለኛ የሚያሳይበትን መልክ በሁለት አይነት መልክ ያሳየናል። ስለዚህ በዚህ መልክ መቀያየር እንችላለን ማለት ነው። ይሄ መጀመሪያው በተለያዩ ካታጎሪ ወይም በምድብ አድርጎ ያሳየናል። እንዲሁም ደግሞ ሁሉንም በአጠቃላይ በዝርዝር ያሳየናል ማለት ነው። ነገር ግን እኔ ለአሁን በምድብ ላድርጋቸውና ከነዚህ ውስጥ አንዳንዱን ላሳያችሁ ማለት ነው። ይህ አፕሊኬሽን ከ57 በላይ አፕሊኬሽኖችን ወይም ደግሞ ስራዎችን በአንድ ላይ ይዞ የምናገኘው ሶፍትዌር ነው። ስለዚህ አንድ ባንድ በማይበት ሰዓት ወይም ስለዚህ ከነዚህ ውስጥ እንደ ሳምፕል በመውሰድ አንዳንዱን በየግሩፕ መመልከት እችላለሁ ማለት ነው። ስለዚህ የመጀመሪያውን በምንመለከትበት ሰዓት ምንድነው ካልኩሌተር አለ። ለምሳሌ ካልኩሌተር እንደምናውቀው የተለያዩ ማትስ ወይም የሂሳብ ስሌቶችን ለማስራት እንዲሁም ደግሞ የተለያዩ የአድቫንስድ የሆኑ ሂሳቦችንም ለማስላት እንጠቀምበታለን ማለት ነው። ድራግ በማድረግ ወደ ቀኝና ወደ ግራ ይህንን አይነት ካልኩሌተር ስራ መጠቀም እንችላለን። እንዲሁም በመመለስ ኢሴንሻል ላይ ነበረ። አሁን ኮመን ቱልስ በሚለው ደግሞ በምንገባበት ሰዓት ኮመን ብዙ ጊዜ ለመጠቀም የሚያስችሉንን ነገሮች በአጠቃላይ ይዞልን ይመጣል ማለት ነው። ከነዚህ ውስጥ አንድ ልውሰድ እስኪ። እሱም ዩኒት ኮንቨርተር የሚላለ ዩኒት ኮንቨርተር በምገባበት ሰዓት የተለያዩ ዩኒቶችን የሂሳብና የፊዚክስ ዩኒቶችን ኮንቨርት ለማድረግ ከአንደኛው ዩኒት ወደ ሌላኛው ዩኒት ኮንቨርት ለማድረግ ወይም ለመቀያየር እንጠቀምበታለን ማለት ነው። እንደምንመለከተው በጣም ብዙ ናቸው። በጣም ብዙ የሂሳብና የፊዚክስ ነገሮችን መጠቀም የሚያስችለን ነገር እናገኛለን ማለት ነው። ከዚህ ውስጥ በቀላሉ ቴምፕሬቸር፣ ዌይት፣ ሌንግዝ፣ ስፒድ፣ ቮሊዩም የተለያዩ ነገሮች አሉ። ቴምፕሬቸርን ማየት እንችላለን ማለት ነው። ቴምፕሬቸር ከፋራናይት ወደ ሴልሺየስ፣ ከሴልሺየስ ወደ ኬልቪን የምንቀያየርባቸውን አማራጮች ይዞልን ቀርቧል ማለት ነው። ይህንን በቀላሉ መጠቀም እንችላለን ዩኒት ኮንቨርተር ማለት ነው። ሌላው ካታጎሪ ወይም ደግሞ ምድብ ሳውንድ ቱልስ ነው። ለድምጽና ድምጽ ነክ ነገሮች የምንጠቀምበት ሲሆን እሱም ብዙ አይነቶች አማራጮችን ይዞ እናገኘዋለን። ለምሳሌ ኦዲዮ ሪከርደር፣ ኦዲዮ ሌቭል አለው፣ ፒያኖ እንዲሁም ደግሞ የተለያዩ የቴክስት ወደ ስፒች ወይም ደግሞ በቴክስት የምንሰጠውን ነገር ወደ ድምጽ ቀይሮ የምናገኝበት አማራጭ ይዞልን መጥቷል ማለት ነው። ለምሳሌም ቴክስት ወደ ስፒች የሚለውን በምነካበት ሰዓት ዌልካም ቱ ITec ከተማ ብዬ ብነግረው ቴክስት ቱ ስፒች Hello, welcome to ITec Ketema. በዚህ መልክ Hello, ያነብልኛል welcome ማለት to ነው። ITec Ketema. እንዲሁም የተለያዩ ድምጾችን መቅረጽ የሚያስችለኝን እንዲሁም ደግሞ ፒያኖችን ይዞ አገኘዋለሁ ማለት ነው። በመቀጠል የሂሳብና የፋይናንስ ስራዎችን የምንሰራበትን አፕሊኬሽኖች በአንድ ላይ ይዞ የምናገኘው ነው። ከነዚህ ውስጥም እንደ ከረንሲ እንዲሁም ደግሞ ቁጥሮችን፣ ፐርሙቴሽን፣ ኮምቢኔሽን የሚባሉ የሂሳብ ስሌቶችን እንዲሁም ኳድራቲክ ኢኩዌሽን የሚባሉ ብዙ ጊዜ ትምህርት ላይ የምናውቃቸው ነገሮች በአጠቃላይ ይዞልን የሚገኘው የማትስ ኤንድ ፋይናንስ ካቴጎሪ ነው። ከነዚህ ውስጥ የመጀመሪያውን በሚወስድበት ሰዓት ከረንሲ ኮንቨርተር የሚላለ ከረንሲ ኮንቨርተር እንደሚታወቀው የተለያዩ ሀገር ገንዘቦችን ኮንቨርት ለማድረግ ወይም ደግሞ ለመቀያየር ዋጋቸውን ያሳየናል ማለት ነው። ከዚህም ውስጥ ለምሳሌ በምገባበት ሰዓት ፍሮም እና ቱ አለው። ከየት ገንዘብ ወደ የት ነው መቀየር የምትፈልገው የሚለው ነው። ስለዚህ ፍሮም በጣም ብዙ ሀገሮች አሉ እንደምንመለከተው እዚህ ላይ ኢትዮጵያንም ጨምሮ ከዚህ ሀገር ወደ የምንፈልገው ሀገር መቀየር እንችላለን። ስለዚህ እዚህ ላይ መጀመሪያ ያገኘሁት አሁን ፍሮም ዩኤስ ዶላር ማለት ነው። ፍሮም ዩኤስ ዶላር ቱ ኢትዮጵያን ብር ትሉታላችሁ። እዚህ ላይ ክሊክ በማድረግ ኢቲ ስትሉ ኢትዮጵያን ብር ይላል።
ስለዚህ በዛሬው ወቅት አንድ የዶላር ዋጋ 29 ብር ከ52 ሳንቲም ነው ማለት ነው። እንዲሁም ከታች በኤክስቼንጅ ሬቱን በሚያመጣበት ሰዓት መቼ ይህኛው አፕዴት እንደተደረገ ያሳየናል። በ26 ሴፕቴምበር 2019 የሚለውን ያመጣልናል ማለት ነው። እንዲሁም ኢንተርኔት ላይ በማስገባት አውቶማቲካሊ አፕዴት ማድረግ እንችላለን። የእነዚህን ቀናቶች ኢንተርኔት በምናበራበት ሰዓት ወደ ዛሬው ቀን ይወስደናል ማለት ነው። እዚህ ላይ ለምሳሌ የ10 ዶላር ብለን ብንጽፍ ለምሳሌ እዚህ ላይ $10 ዋጋው ስንት ነው ብለን ብንጽፍ በቀላሉ እዚህ ላይ እንደምንመለከተው $10 ብለን በምንጽፍበት ሰዓት ምን ያህል እንደሚያመጣ ካልኩሌት አድርጎ ራሱ ያመጣልናል። እንዲሁም ደግሞ ከኢትዮጵያን ብር ወደ ዶላር ለመቀየር ከፈለግን ከላይ ያለችው ምልክት በመንካት ፍሮም ኢትዮጵያን ብር ቱ ዶላር ብለን 10 የኢትዮጵያ ብር በአሜሪካ 0.33 ሳንቲም እንደሆነ ይነግረናል ማለት ነው። በዚህ መልክ የተለያዩ ገንዘቦችን መቀያየር እንችላለን። ያው ቅድም እንደነገርኳችሁ አልፎ አልፎ ዋናውን ነው የምናገረው፣ እያንዳንዱን እየገባችሁ ማየት ትችላላችሁ። ስለዚህ በቀጣይ ከሄልዝ ቱልስ ከሚባሉት ውስጥ መግባት እችላለሁ ማለት ነው። ሄልዝ ቱል በምንገባበት ሰዓት የተለያዩ የጤና ምክሮችን እንዲሁም የጤና አገልግሎቶችን በቴክኖሎጂ መልክ ያመጣልን ነው። ከዛም ውስጥ እንደሚታወቀው የሄርት ሬት፣ ፒዶሜትር እንዲሁም ቢኤምአይ የምናሰላበትን መንገድ ይዞልን ቀርቧል ማለት ነው። ከዚህም ውስጥ የምናውቀውን ቢኤምአይ ወይም ቦዲ ማስ ኢንዴክስን የምናሰላበትን ብዙ ጊዜ በካልኩሌተር እናውቀዋለን ማለት ነው። ይህንን በመገባበት ሰዓት ለምሳሌ ኤጃችንን እንሰጠዋለን። አንድ 25 ዓመት ያሞላው ሰው ብንሰጥ ወይቱ 60 ኪሎ ግራም ቢሆን እንዲሁም ሴንቲሜትር እርዝመቱ 170 ሴንቲሜትር እንዲሁም ሜል ወይም ፊሜል በማለት እንሰጠዋለን። በመቀጠል ካልኩሌት በምናደርግበት ሰዓት 20 ያመጣል ማለት ነው። ኖርማል ዌይት ነው ያለው ማለት ነው። ከ18 ባለሳሳት ከ18 እስከ 25 ያሉት በኖርማል ይታሰባሉ። ነገር ግን ከ18 በታች አንደር ዌይት እንዲሁም ደግሞ ከ25 በላይ ኦቨር ዌይት በመባል ይታወቃል ማለት ነው። በዚህ መልክ በቀላሉ ቢኤምአያችንን ማስላት እንችላለን። ሌላው ምድባችን የሳይንስና ቴክኖሎጂ ነገሮችን ካልኩሌት ወይም ደግሞ የምናሰላበት መንገድ ነው። ከነሱም ውስጥ የተለያዩ ኢንዳክተር ኮዶችን፣ ሬዚስታንስ ኮዶችን እንዲሁም ደግሞ ክሪፕቶግራፊዎችን የምናሰላበት መንገድ ነው። ከነዚህም ውስጥ እኔ የማውቀውን የክሪፕቶግራፊን በምንመለከትበት ሰዓት የተለያዩ ቴክስቶችን እንሰጠዋለን። በመቀጠልም ኢንክሪፕት አድርጎ ይሰጠናል። እንዲሁም ደግሞ አሁንም እንሰጠውና የሰጠነውን ኢንክሪፕት የሆነውን ዲክሪፕት አድርጎ ያመጣልናል። ብዙ ጊዜ ኢሜይል ላይ እንዲሁም የተለያዩ መልእክቶች ላይ በኢንተርኔት በሚተላለፍበት ሰዓት ኢንክሪፕት ተደርጎ መሆኑን የምናይበት ነገር ነው ማለት ነው። ስለዚህ ሄሎ ኢትዮጵያ ብዬ በምጽፍበት ሰዓት ቴክስቱን ኢንክሪፕት አድርጎ በሆነ መልክ ያመጣልኛል ማለት ነው። ስለዚህ ጀነሬት ኒው ኪ በማለት ኪያችንን እንሰጠዋለን በመጀመሪያ ማለት ነው። እንዲሁም ሄሎ ኢትዮጵያ የሚለውን ቴክስት ኮንቨርት ያደርግልናል ወይም ደግሞ ኢንክሪፕት ያደርግልናል። በመቀጠል ኮፒ አድርገዋለሁ ማለት ነው። ከዚህ ላይ በመምጣት ዲክሪፕት ላይ በመግባት ፔስት አድርገዋለሁ መልሽ ያመጣሁትን ኪ ማለት ነው። ወይም ሄሎ ኢትዮጵያ የምትለዋ ወደዚህ ተቀይራለች። ነገር ግን ምንድነው ዲክሪፕት ለማድረግ ምን ያስፈልገናል? ኢንክሪፕሽን ኪ ያስፈልገናል። ስለዚህ ኢንክሪፕሽን ኪዩን እንሰጠዋለን። ኮፒ በማድረግ እዚህ ላይ መልሰን ፔስት እናደርገዋለን። ስለዚህ ሄሎ ኢትዮጵያ የምትለዋን ነገር ይዞልኝ ይመጣል ማለት ነው። ለምሳሌ እዚች ጋር 2 ፊደል ወይ 3 ፊደል አጉድዬ ብሰጠው አያመጣልኝም ማለት ነው። ስለዚህ ኢንፎርሜሽኖች በኢንተርኔት ወይም በኢሜል አማካኝነት በሚሄዱበት ወቅት ይህንን አይነት ፍሎው ተከትለው እንደሚሄዱ የሚያሳይ ነው ማለት ነው። ሌላውና የመጨረሻው ምድብ ታይም ኤንድ ዴት ነው። የተለያዩ ቀናቶችን እንዲሁም ደግሞ ሰዓቶችን የምናሰላበት መንገድ ነው። ከዚህም ውስጥ ስቶፕዋች አለ፣ ወርልድ የዓለም ሰዓትን የምናይበት አለ፣ ዴት ወይም ደግሞ ኤጅ ካልኩሌተር አለ። ከነዚህም ውስጥ አንደኛውን በምመለከትበት ሰዓት ኤጅ ካልኩሌተርን ለምሳሌ እንመልከት። ኤጅ ካልኩሌተር ማለት የተወለድንበትን ቀን እንሰጠዋለን፣ እንዲሁም ደግሞ ዛሬ ያለበትን ቀን ራሱ ያገኝልኛል። በመቀጠልም የኖርነውን አመት ያስቀምጥልኛል ማለት ነው። ስለዚህ አንድ ሰው በርዝ ዴዩን እንሰጠዋለን። ክሊክ በማደርግበት ሰዓት ከላይ እንደምትመለከቷት ዓመተ ምህረቷን በምነካበት ሰዓት የተለያዩ ዓመተ ምህረቶችን ያመጣልኛል። ስለዚህ አንድ ለምሳሌ በ1993 ዓመተ ምህረት የተወለደ በፈረንጆቹ ኦክቶበር እዚህ ጋር ወደ ጎን በማለት ዲሰምበር ላይ ብናደርገው እንዲሁም
25 ብሰጠው ሳተርዳይ 25 ዲሴምበር ላይ 1993 ዓ.ም የተወለደ ሰው ቢኖር ኦኬ በምልበት ሰዓት እንዲሁም ደግሞ 202 ኦክቶበር 2019 ነው ዛሬ ያለውበት ቀን ነው። ስለዚህ ይህን ካልኩሌት በማድረግ የኖረውን እድሜ ይነግረናል ማለት ነው። ካልኩሌት ኤጅ በምልበት ሰዓት 25 ዓመት እንደኖረ፣ 313 ወራትን እንደኖረ፣ 9412 ቀናትን እንደኖረ እንዲሁም ደግሞ 225888 ሰዓታትን እንደኖረ እንዲሁም በደቂቃ ይዞልኝ ይመጣል ማለት ነው። ይህኛው የኖርነውን ለማወቅ እንጠቀምበታለን ማለት ነው። ስለዚህ ተመልካቾቼ በጣም እንደምትወዱትና በጣም ብዙ ነገሮችን በአንድ ላይ የያዘ አፕሊኬሽን ነው። እንደምትወዱት ተስፋ አድርጋለሁ። ሊንኩን ከታች ከዲስክሪፕሽን ላይ አስቀምጬላችኋለሁ። እንዲሁም ደግሞ ከጉግል ፕሌይ ስቶር ላይ በቀላሉ ዳውንሎድ ማድረግ የምትችሉ መሆኑን እነግራችኋለሁ። የዛሬው ፕሮግራም ይህንን ይመስላል። በሌላ ፕሮግራም እስከምንገናኝ ቻው ቻው።